ሰላም ሰላም ውድ ፋሞች እንዴት ናችሁ? እኔ ደህና ነኝ። ይህ የምትመለከቱት የባቲቪ ዩቲዩብ ቻናል ነው። ይህ ቻናል ለእናንተ አሪፍ ናቸው ወይም ደግሞ ለእናንተ ይሆናሉ ብሎ ያሰበውን ይጠቅማሉ ብሎ ያሰበውን ቪዲዮ ለእናንተ ያቀርባል። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮአችን የሚሆነው እንዴት እንዲህ አይነት የሰብስክራይብ አድርጉኝ ቪዲዮ አጭር ቪዲዮ መስራት እንችላለን የሚል ነው። በስልካችን ማለት ነው በራሳችን ሎጎ እንዲሁም ደግሞ በራሳችን ዩዘር ኔም በራሳችን ስም ማለት ነው እንዴት መስራት እንችላለን የሚለውን እናያለን። ወደ ስልካችን ስክሪን እሺ፣ በመጀመሪያ ዳውንሎድ ማድረግ ያለብን አፖች አሉ። እነሱም ፒክስል ላብ እና ካይን ማስተር ናቸው። ሊንካቸውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ወይም ደግሞ ፕሌይ ስቶር ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። በመጀመሪያ የምንጠቀመው ፒክስል ላብ ነው። ወደ ፒክስል ላብ እንገባለን። ፒክስል ላብ ውስጥ ከገባን በኋላ ቴክስት አድ እናደርጋለን። አድ ያደረግነውን ቴክስት ሰፋ እናደርገዋለን። ካሰፋን በኋላ ባክግራውንዱን እንቀይራለን ማለት ነው። ባክግራውንድ የሚለው ወደ ታች ስክሮል አድርገን እንፈልጋለን። ባክግራውንዱን ከዛ ኢኔብል እናደርገዋለን። ከለሩን ነጭ እናደርጋለን። ነጭ ካደረግን በኋላ ሌፍት ፓዲንጉን 42 ላይ እናደርጋለን። ራይት ፓዲንጉንም ደግሞ ወደ 87 እናደርጋለን። ቶፕ ፓዲንጉንም 19 ቦተሙንም ደግሞ 24 ላይ ካርገን ይበቃል። እዛን ጠርዙን ክብ እንደማድረግ እናደርጋለን። 57 ላይ እናደርግና ወር 38 ላይ እናደርግና ራይት እንለዋለን። ራይት ካልን በኋላ ፖዚሽኑን ሚድል ላይ እናደርገዋለን ወይም ደግሞ ሴንተር ላይ እናደርገዋለን ማለት ነው። ሪላቲቭ ፖዚሽን የሚል አለ። ሶስት እንገባና መሃል ላይ እናደርገዋለን። ከዛን ራይት እንላለን። ከዛን ባክግራውንድ ውስጥ ተመልሰን ወደ ጎን እናስጠካለን ማለት ነው። ሌፍት ፓዲንጉን ትንሽ መለስ፣ ራይት ፓዲንጉንም ትንሽ መለስ፣ እናንተ እንደሚመቻችሁ አድርጋችሁ ትሰሩታላችሁ። ይሄን ከጨረስን በኋላ ትራንስፓረንቱን እንቀይራለን ወይም ደግሞ ወደ ፒኤንጂ እንቀይረዋለን ማለት ነው። ክሊክ ስናደርገው ይቀየርልናል። ይሄን ፕሮጀክት ሴቭ እናደርጋለን ማለት ነው። ሴቭ ካደረግን በኋላ ከዚህ አፕ እንወጣና ወደ ካይን ማስተር እንሄዳለን ማለት ነው። ካይን ማስተር ገብተን የፕላስ ምልክቷን እንጫናለን። ሰሌክት አስፔክት ሬሺዮውን 16:9 እናደርጋለን። ባክግራውንድ እንመርጣለን። የሆነ ከለር ዝም ብለን እንመርጥና ወደ ግሪን እንቀይረዋለን ማለት ነው። ኤዲት እናደርገዋለን። እንደምታዩት ግሪን ሆኗል። ራይት እንጫናለን። ራይት ካለን በኋላ ቅድም ሴቭ ያደረግናትን ሚዲያ እናስገባለን ማለት ነው። ሌየር ውስጥ ገብተን ፒክስል ላብ ውስጥ የምትለዋ ሴቭ ያደረግናትን ሰሌክት እናደርጋለን። ከዛን ይሄንን ሚድል ላይ ማድረግ ነው። ስፕሊት ስክሪን ማለት ነው። በትልቁ ያደርግልናል። ራይት እንላለን። ራይት ካልን በኋላ አሁንም በድጋሚ ሌየር ውስጥ ሚዲያ ሎጎአችንን እናስገባለን ማለት ነው። ሎጎአችን በክብ የተዘጋጀ ቢሆን አሪፍ ነው። አራት ማዕዘን ከሚሆን ይልቅ በክቡ የተሰራ ቢሆን አሪፍ ነው።
ሳይዙን ቀነስ አድርገን ወደ ጥግ አጀስት እናደርጋታለን። ይሄን አጀስት ካደረግን በኋላ ራይት እንላለን። በድጋሚ ሌየር ውስጥ እንገባና ሚዲያ ውስጥ ከገባን በኋላ ዳውንሎድ ማድረግ ያለባችሁ ፋይል አለ። እሱን ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። ሰብስክራይብ የምትል ግሪን ስክሪን ቪዲዮ ናት። እሱን ዳውንሎድ ታደርጉና ሰሌክት አድርጋችሁ ታስገባላችሁ። እንደምታዩት ግሪን ስለሆነ ስክሪናችን ላይ አይታይም። ነገር ግን ክሮማ ኪውን ኢኔብል እናደርገዋለን። ኢኔብል ስናደርገው ከስክሪኑ ጋር ይታይልናል ማለት ነው። እሷን ትንሽ ወደ ጠጋ እናደርጋታለን። ሳይዟን ቀንሰን ወደ ጥግ ካደረግን በኋላ ራይት እንላለን። ከዛም በድጋሚ ሌየር ቴክስት እናደርጋለን ማለት ነው። የቻናላችንን ስም እናስገባለን ማለት ነው። የኔ ኤባቲዩብ ነው። ኤባቲዩብን አስገባለሁ። ካስገባው በኋላ ኦኬ ቻናለሁ። እንደምታዩት ከለሩ ነጭ ነው። ከለሩን ወደ ጥቁር እንቀይራለን ስለማይታይ። እንዲሁም ደግሞ ፎንት ስታይሉን እንቀይራለን። የተመቻችሁ መርጣችሁ ማድረግ ትችላላችሁ። እሱን ከቀየርን በኋላ ሳይዙን ተለቅ አድርገን ወደ ላይ ጠጋ እናደርጋታለን። በድጋሚ ሌላ ቴክስት አድ እናደርጋለን። ስሎጋናችን ሊሆን ይችላል ወይም ደግሞ የፈለግነውን ነገር or www.youtube.com ብለን እናስገባለን። አሁንም ይሄ ከለሩ በነጭ ነው። በጥቁር እናደርግና ሰፋ አድርገን ወደ ታች እናደርጋታለን ማለት ነው። ቦታቸውን አጀስት እናደርጋለን እያጠጋጋን ማለት ነው። ይሄን አጀስት አድርገን ከጨረስን በኋላ ኢን አኒሜሽን እና አውት አኒሜሽን የሚባል ነገር አለ። እሱን እናስተካክላለን። መጀመሪያ የባቲዩብን ኢን አኒሜሽኑን እናስገባለን። ኢን አኒሜሽን የሚለውን እንጫንና ስላይድ ዳውን እናደርጋለን ማለት ነው። እንደምታዩት አሪፍ ነው፣ ያምራል። ከታችም ኢን አኒሜሽኑን እናስገባለን። ስላይድ አፕ እናደርጋለን ማለት ነው በተቃራኒ ሁኔታ። አውት አኒሜሽኑን ደግሞ መርጠን እናስገባለን። እኔ ፌድ እንዲያደርግ አድርጌያለሁ። ሌላኛውንም አውት አኒሜሽን ፌድ እንዲያደርግ አድርጋለሁ።
ሎጎአችንን እና አኒሜሽን እናስገባለን። ድሮፕ እንዲያደርግ እናደርጋለን ማለት ነው። አውት አኒሜሽኑን ደግሞ እናስተካክላለን። መርጠን ከዚህ ውስጥ የተመቸንን ለኛ ያምራል ብለን ያሰብነውን እናስገባለን። እኔ ስኬል ዳውን አድርጌዋለሁ። ይህን ከጨረስን በኋላ እስቲ ቪዲዮአችንን እናያለን። እንደምታዩት ያው ቪዲዮአችን እኩል አገባባቸው እኩል አይደለም። እነሱን አጀስት እናደርጋለን ማለት ነው። ተጋግተን ማለት ነው እኩል እንዲገቡና እኩል እንዲወጡ። እነዚህን እኩል አድርገን ከጨረስን በድጋሚ ቪዲዮአችንን እናያለን። እንደምታዩት ቪዲዮአችን አሪፍ ቪዲዮ ነው። አሪፍ አጭር ቪዲዮ ነው። የዛሬ ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።